የተወደዳችሁ ተመልካቾቻችን ሰላም ለዚህ ቤት የተለያየ አይነት ፕሮግራሞችን ወደናንተ አድርሶ አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። የዛሬ እንግዶቻችን እንግዲህ ፓስተር ማቲዎስ ካሳዬ ከአዲስ አበባ ባይብል ኮሌጅ እንዲሁም ደግሞ ፓስተር በየነ ታደሰ ከመስጋና ወንጌላዊት ቤተክርስቲያን እዚህ ተገኝተዋል። ጥሪና ክብራችሁ እዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ ምን ወያይበትና የምናነሳው ሐሳብ የጊዜው ሐሳብ እና አስፈላጊ የሆነ ሐሳብ ነው። ሐሳቡ ምንድነው? ስለ ይቅርታ ነው። እነዚህን ሐሳብ እየነሳን የምንወያይ እና የምንነጋገር ይሆናል። ተመልካቾቻችንም እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትቆዩ ያክብሮት ግብዣችን ነው። እንግዲህ ፓስተር ማቲያስ ቀዳሚ ሐሳቢን ወደ አንተ ላንሳና ዛሬ ምን ወያየው ስለ ይቅርታ ነው። ይቅርታ ማለት ምን ማለት ነው የሚለውን ሐሳብ እስኪ ካንተ ልጀምር። ቴንክ ዩ ይሄንን ድል ሰጣችሁኝ ስለጋበዛችሁኝ በጣም አመሰግናለሁ። ይቅርታ በጣም ደስተኛ ያረገኝ ነገር ምንድነው? ስለዚህ ርስ በስልጠና ደረጃም እየሰጠን ነው። በትምህርትም በሴሚናር ደረጃም እንደዚህ እየተሰጠ ነው እና በመጽሐፍም እየተዘጋጀ ነው። ይቅርታና የወቅቱ ዋና የሆነ ርስ ነው፣ ዋና አጀንዳ ነው። እና ስለዚህ አሁን በዚህ በእናንተ ጣቢያ ስለ ይቅርታ ለመናገር እድሉን ስላገኘው በጣም ተደስቻለሁ። በዚህ አጋጣሚ እና ለጠየቀኝ ጥያቄ ይቅርታ ማለት ምን ማለት ነው ለሚለው፣ ይቅርታ እንግዲህ ሲባል በዳይና ተበዳይ አለ። በዳይ ይቅርታ ሲጠይቅ ተበዳይ ደግሞ ይቅር ይላል ማለት እና አንድ ነገር እዚህ ላይ መናገር እንፈልገው ይቅርታ ማለት ምን ማለት ነው? ይቅር ማለት ነው። ለምሳሌ በእኔና ቢኒ እኔና አንተ ብንጣላ ይቅርታ ማለት ከመጣላታችን በፊት ያለውን ህይወታችንን እንቀጥል፣ አሁን በመጣላታችን መካከል የተፈጠረው ችግር ይቅር እሱ እንቶ እና በቃ ይቅርና ያኛው እንደ ድሯችን እንሆን ነው ይቅርታ። ስለዚህ ይቅርታ እንደ ቃሉ ይቅር ማለት ነው። ያጣላን ነገር ይቅር፣ ያለያየን ነገር ይቅር እንተውና አሁን መስማማት እንደዚህ የሚል ነገር አለ። ፓስተር እዚህ ላይ የምትጨምረው ነገር ካለ ስለ ይቅርታ? በድጋሚ እኔም ስለተጋበዝኩ ጂኤምኤም ቴሌቪዥንም እጅግ አድርጌ አመሰግናለሁ። ስለ ይቅርታ ስናስብ ይቅርታ በአጭር ቃል መተው ነው። አንድ ነገር ካያስከው ሙጥኝ አርገ ካያስከው ይዘዋል፣ አይላቀቅም። ስትተውና ስትለቀው ይሄዳል። የይቅርታም አስፈላጊነት ሰዎችን ይቅር ባለማለታችን ሰዎችን ስር አድርገን ይዘናቸዋል። ይቅርታ ስናድርግን ሰዎችን ፈተናቸዋል። ስለዚህ ይቅርታ በጣም መተው በቃ ለማሰብ ቶታሊ ስለዛ ነገር ዲሊት ማድረግ ማለት በአጭር ቃል በደልን አለመቁጠር። በዚህ ላይ የጂስኪ ስለ ይቅርታ ጥቅሙ ብታነሳልኝ። ምክንያቱም ይቅርታ ማድረግ ትልቅ ነገር ነው፣ ትልቅ ልብም የሚጠይቅ ተግባር ነውና ጥቅሞች ካሉት እስኪ በዚህ ያያይ ላንሳልኝ እናሳ። የይቅርታ ጥቅሙ ፈውስ ያመጣል። ይቅርታ ከሁሉ በላይ የሰዎችን አስተሳሰብ ይፈውሳል፣ አመለካከት ይፈውሳል። በተጨማሪ ደግሞ ተበዳይን ራሱ ነጻ ያደርጋል። በዳይ እንዳለ ሁሉ ተበዳይ አለ። በዳይ ምን ጊዜም ቢሆን እንደ በደለ በተሰማው ቁጥር እየተሳቀቀ ይኖራል። ነገር ግን መበደሉን አንድ ቀን አውቆ ይቅርታ ቢጠይቅ ሰውየው ከዛ ነገር የተፈታ። ስለዚህ ጥቅሙ በጣም የጎላ ነው፣ ነጻ ያደርጋል። በአንድ ወቅት ከአንድ ወዳጅ ጋር በአገልግሎት ዙሪያ ተጋጨንና 2 ዓመት ሙሉ እኔም ተሸክም ያለው እሱም ተሸክሟል። በአገልግሎት ነው አልተግባባንም የተጋጨን። እኔም የሱን በረከት ይዣለሁ፣ እሱም የኔም በረከት ይዟል። ከ2 ዓመት በኋላ ነው እርቅ ስናደርግ ኢሚዲየትሊ የተያዘው በረከት ተለቀቀ። እኔም ነጻ ሰው ሆንኩ። በዛ ሰው ላይ ያለኝ ሸክም በሙሉ በቃ ተደመሰሰ። ስለዚህ ጥቅሙ እጅግ በጣም ይጎላል። ይቅርታ አለማድረግ ነው ጉዳቱ። ይቅርታ ማድረግ ጥቅሙ ነጻም ያደርጋል፣ ደስተኛም ያደርጋል። ይህንን ያውቃል። ጨምሮ ሀሳብ ካለ ስለ ተቀምጠው ሞር ደግሞ በዚህ ላይ በማስተማርና
የተለያዩ ሐሳቦችንም ለ ጉባኤም በጉባኤም ደረጃ ያስተማርክ ምንም ገጥሞኛልና እስኪ ተቀሚታዎቹን ደግሞ ብታነሳለኝ። ተቀሚታው በጣም ብዙ ነውና ቀለል ብሎ መሄድ ነው። ይቅርታ ማለት ቀለል ብሎ መሄድ ነው። በእኔ የይቅርታ ቴዎሎጂ አንድ ሰው ካንድ ሰው ጋር ከተጣላ ያን ሰው ተሸክሞት ነው የሚሄደው በያስባለውና ከሁለት ሰው ጋር ከተጣላ ሁለት ሰው ተሸክሞ ይሄዳል ማለት ሶስት ሰው ከተጣላ ሶስት ሰው ተሸክሞ። ስለዚህ ይቅር ጥቅሙ ምንድነው? ይሄ ይቅር ሲል በበደል በኃጢአት ስራት ያሉትን ሰዎች እሱንም ነጻ ያደርጋልና ያወርድና ለምሳሌ አንድ ሰው ኖርማል ብቻውን ሲኖር ኖርማል አንድ ነው። ከሰው ጋር ሲጣላ ግን ሁለት ሆኖ ነው ቤት የሚገባው። አንደኛ ቤት ሲገባ ብቻውን አይደለም ሚስቱ ሃኒ ምናምን ስትለው እሱ ሁለት ሆኖ ነው ደነው አላችሁ ያስበላል ሁለት ሆኖ አለድረና ባጀቱ ምንም ከባድ ነው ላሉ። ምክንያቱም አንድ ወተት የሚጠጣ ከሆነ ከአንድ ሰው ጋር ተጣልቶ ሲመጣ ሁለት ሆኖ ነው የሚመጡት። ያኛው ቤት ሆኖ እሱ ግን ይዞ እንዲያርጎኝ እንደ ወተት ድገምኝ ይላል ኢኮኖሚውንም ይጎዳል ማለት ነውና ስለዚህ የይቅርታ ውጤቱ ምንድነው? ቀለል ማለት ነው። የተሸከምናቸውን የተጣላናቸውን ስናወርድ ቀለል ብሎ መኖር ማለት ነው። እና ውጤቱ ያ ነው በያስባል። ተቀሚታው ነገር ያናል ግን አንድ ሰው ይቅርታ ባይረግ ምን ሊደርስበት ይችላል? የሚደርስበት ከተለያየ አንጻራውን ከኢኮኖሚ የነገርከኝ አለ ምናልባት ከሌሎች አንጻር ምን ሊደርስበት ይችላል? ከመንፈሳዊም ነገር ሊሆን ይችላል ብዙ ነገር። እንግዲህ ይሄንን እኔ በሶስት ነው ማየው። አንደኛው መንፈሳዊ በመንፈሳዊ አኳያ ስንመለከተው እንግዲህ አንደኛ ዮሐንስ ላይ መጽሐፍ ቅዱስ 3:15 ላይ ሲናገር ወንድሙን የሚጣላ ነፍሰ ገዳይ ነው ነፍሰ ገዳይ ደግሞ የእግዚአብሔር መንግስት አይወርስም ይላል። እዚህ አንደኛው መንፈሳዊ ነው። ይቅር አለ ማለት መንግስተ ሰማይንስ ካለማስወረስ ድረስ የሚያደርስ ነው። አንዳንድ ሰዎች ሲነግራቸው እንደዚህ ይላል እኔ ከመታረቅ ሲኦል ብገባ ይሻለኛል ይላል። መቼም እግዚአብሔር እንደው በደንብ እንዲገባ ለማድረግ አንድ ሰው ወስዶ ሲኦልን አቅምሶ ማምጣት አለበት ብዬ አላስበም። ሲኦል ከባድ ነው ግን ጉዳቱን ስናየው አንደኛ ሲኦል መግባት ነው መንግስተ ሰማይ አለ መግባትን የሚያስከትል ነገር ነው። ሁለተኛው ደግሞ ስሜታዊ ነገር ላይ ስንመለከተው ደግሞ ለምሳሌ መራርነት፣ ጥላቻ፣ ክፋት፣ መጠራጠር ምናምን ሰውን ሁሉ እንጠራጠራል ሰውን ሁሉ አናምንም ይሄ ስሜታዊ ችግር ይፈጥርብናል። ሰዎች ሲያወሩን ሌላ ጣቢያን ከፍታለን እኛ ያንን ስሜታችን ተጎርቶ ማለት ነው። አራተኛው ደግሞ አካላዊ ነገር ላይ ስንመለከት ይሄ ሳይንቲፊክ ነው የህክምና ባለሙያዎች ሁሉ እየተናገሩት ነው። የኬሚካል ንጥረ ነገርን እጥረት ወይም መዛባት ይፈጥራል ይባላል እና ይሄ ደግሞ የኬሚካል ንጥረ ነገር መዛባት ደግሞ የተለያዩ በሽታዎችን ያመጣል። የራስ ህመም፣ አልሰር፣ ደም ግፊት ምናምን የተወሰኑ እነዚህ ነገር ደም ግፊት ሲል ስሙ ራሱ የገፋው ያ እንትን ነው የኬሚካል ንጥረ ነገሮች መዛባት ነው። ስለዚህ እነዚህ ለተለያየ በሽታ ስትሮክ የተለያየ በሽታ ለምሳሌ ይሄ የኬሚካል ንጥረ ነገሮች መዛባት እንቅርት ያመጣል አይደል? ያንን አሁን ይቅር አለ ማለት ጠላቻ ምናምን ያንን ያመጣል በሽታውንም ማመጣ ነው ማለት ነው። ስለዚህ መንፈሳዊ ችግር አለው፣ ስሜታዊ ችግር አለው፣ አካላዊም ችግር አለው ማለት ነው። እነዚህ ነገሮችን ሁሉ ሰው ይቅር የማይል ከሆነ እነዚህ ነገሮች ሁሉ ወደ ራሱ ጋበዘ ማለት ነው። አዎ በጣም ትልልቅ ነገሮች ነው የነገርከኝ ያለው ከጤንነትም አንጻር ሲቀጥል ደግሞ እንደ ክርስቲያን ደግሞ ተስፋችን ኢየሩሳሌም ነው መንፈሳዊም ነገር ነው እና ዛም ያስቀረንም ነገር ነው ይቅርታና ብዙ ሰዎች አንተ እንዳልከው እኔ ይቅር ከመል ሲውል በጋባ ይሻላኛል የሚሉ ሰዎችም አሉ። እንዴ ባሉ ማህበረሰብ ውስጥ ነው ያለ ነውና ይሄን ተመልክተው መቼም ትልቅ ትምህርት ያገኙበታል ብዬ ተስፋ አደርጋለሁ። ሲውል ባይገቡ ይሻላል ይሻላል ይቅርታ ይሻላል። ፓስተር በዩ እንግዲህ ወደ አንተ ልምጣና እዚህ ላይ የምትጨምሩ ሐሳብ ካለ እንዲሁም ደግሞ የምትሰጠን ምሳሌው ካለ ከሰዎች መካከል ምን ይሰማዎች ምሳሌው ስለነበሩ ሰው ይቅርታ ባያደርግ የምትጨምራቸው ሐሳቦች አንተ ጋር ይቅርታ ባያደርግ መቼም አምላክ አለን በእግዚአብሔር ፊት እንጸልያለን ፊቱን እንፈልጋለን። ሰው ይቅርታ ሳያደርግ እንዴት በእግዚአብሔር ፊት ይጸልያል? ጉዳቱ በጣም ከባድ። እኔ ይቅርታ ሳላደርግ ለወንድሜ እንዴት በእግዚአብሔር ፊት መጸል ይችላል? እግዚአብሔር ይቅርታ አምላክ ነው። በልጁ በክርስቶስ ኢየሱስ አማካኝነት በእርቅ
ልጆች ሆነናል። ስለዚህ ያለ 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 ይቅርታ ወንድሜን በድያለሁ ብዬ ባልኩበት መንገድ ላይ ወይንም በድሎኛ ባልኩበት ቂሚጂ እንዴት በእግዚአብሔር ፊት ልጸልይ ይችላል? ጉዳቱ በጣም ከባድ። ከዛ ሰው ከእግዚአብሔር ጋር ሳይነጋገርም የሚውል ክርስቲያን ካለ ስተት ነው። ከእግዚአብሔር ጋር ተነጋግሮ ለመዋል ከፈለገ ይቅርታ ማድረግ ምንም የሌለው ምርጫ ነው። ይቅርታን ከመንፈሳዊነቱ አንጻር ደግሞ እንደገና በሌላ መልኩ ስናየው ደግሞ አንድ ኩንታል የተሸከመ ሰው ከዚህ ተነስቶ ወደ ሜክሲኮ ቢሄድ ኩንታሉን ሄዶ ስካራግፍ ድረስ ያሰውዬ በላ በጭንቅ በመጽን ያለው መቼ ቦታው ላይ እጅ ባራግፍኩ ነው የሚለው። ለምን ሲባል ያ ኩንታል ራሱን አጉብጦታል። ላብ እንዲያወጣ አርጎታል። አድክሞታል። ስለዚህ የሱ ትልቁ ሄዶ እዛ ማራገፍ ነው። ይቅርታም አለማድረግ ልክ እንደዚሁ ከባድ ሸክም ተሸክሞ የሚሄድ ነው። መበሳጨት ነው፣ መቆጣት ነው፣ መነጫነጭ ነው። ብዙ የሚያመጣቸው ኮንሲኩዌንሶች አሉ እና ምንም ምርጫ የለም። ሰው ሊበዳደል ይችላል፣ ነገር ግን ይቅርታ ከማድረግ ውጪ ፈውስ የለም። ይቅርታ ባያደርግ ጉዳቱ በጣም ከባድ ስለሆነ ስለዚህ ይቅርታ ምንም አማራጭ የለም። ይቅርታ መጋጨት በትዳርም አለ፣ በቤት ውስጥም አለ፣ ከልጆች ጋር አለ፣ በማህበረሰብ አለ፣ በሀገር አለ፣ በፖለቲከኞችም ደረጃ በተለይ በቤተክርስቲያን ውስጥም አለ፣ በመሪዎችም አለ፣ በአገልጋዮችም አለ። እና እነዚህ ሁሉ እርስ በርሳችን ከተጠላለፍን እንዴት በእግዚአብሔር ፊት መጸለይ እንችላለን? ምክንያቱም እግዚአብሔር እኛን የሚመለከተን ነጻ ሆነን በፊቱ ስንቀርብ ብቻ ነው። ይቅርታ ማድረግ ፈውሱ ትልቅ ቀላል ነገር አይደለም። እኔ በ1993 ዓመተ ምህረት ላይ በአፍሪካ ጆርናል የሚባል አዲስ አበባ ቴሌቪዥን ላይ ነበር እና እዛ ላይ ቁጭ ብዬ ስመለከት በአፍሪካ ጆርናል ላይ የሚቀርብ ፕሮግራም በአዲስ አበባ ቲቪ በሚባለው ላይ ነው እና እዛ ላይ አንድ እህት አንድ ትልቅ ክሩሴድ ላይ አንድ ትልቅ ነጭ ይሰብካል፣ ደቡብ አፍሪካ ነው እና እየሰበከ ያለ እች እህት እዛ ሄዳ ትሰማለች፣ ወይም ደግሞ ስብከቱን ትሰማለች። ከሌላው ለየት የሚያደርጋት ሌላው ሰው አሜን እያለ እየጮኸ አንድ ስብከት ይሰማል፣ እሷ ግን እያለቀሰች ነው ስብከቱን የምትሰማው። እያለቀሰች ስጨርስ የአፍሪካ ጆርናል ዘጋቢው ስለ እሷ ታሪክ ሰዎች ነግረውታል እና እስክትጨርስ ጠበቃት። ከዛ አጠገቧ ተቀምጦ ሄደና ልክ ስጨርስ እንዴት ነው የዛሬ ፕሮግራም? እግዚአብሔር ይመስገን በጣም ደህና ነው፣ በጣም ጥሩ ደስ ጥሩ ጊዜ ነበር። ያንቺ ደግሞ ከሌሎች ለየት ይላል ስትሰሚያው የእግዚአብሔር ቃል ውስጤን ስለነካኝ ዳ ሰውየውን ታውቂያለሽ? ሰባኪውን የነጭ የደቡብ አፍሪካ ነጮች ጀነራል ነበር። ታውቂያለሽ? አውቀዋለሁ። ምክንያቱም ያ ነጭ ጀነራል የእሷን እናት አባትና ወንድም አስገድሏል፣ ቆሙን ያስረሸነው። የዛን ጊዜ በጣም ልጅ ስለነበረች ነው እሷ የተረፈችው። እና በዚህ ሁኔታ ላይ እያለች ነው አድጋ እሱ ከጌታ ጋር ታርቆ የቤቱ አገልጋይ ሆኖ ሰባኪ ሆኖ እሷ እንደድል ሆኖ የስብከቱ ተካፋይ ነች። እና በጣም ገረሙ። ታዲያ እንዲህ አይነት ጭካኔ የፈጸመ ሰው ቆመሽ ሲሰብክ ማየት አይከብድም ሲላት የተናገረችው ነገር በጣም ልቤ ነካው። ይህ ሰው በድሮ ማንነቱ ትክክል ነው፣ ዛሬ ግን ከእግዚአብሔር ጋር የታረቀ ሰው ነው፣ ብዙ ምህረት ያገኘ ሰው ነው። እኔም ደግሞ ለዚህ ሰውዬ ምህረት ስላደረግኩ ይቅርታ ስላደረግኩ ነው ቆሜ እግዚአብሔርን ቃል በሚጣፍጥ መልኩ እየሰማ ያለሁት። አየ ደግሞ ይቅር ባትል ከዚህ ሰውዬ የሚለቀቀው የእግዚአብሔር ቃል ሰምታ በህይወቷ ሊምት የሚጠቅማት ነገር የለም። ይቅር ማለቷ ውስጡ ያለውን በደል እንድታጠባ ያደረጋትና ያን ሰውን እንደ ወንድም ተቀበለችው፣ የድሮውን በደል ደመሰሰችው። ይህ በጣም አሜዚንግ ነው። ብዙዎችም ሰዎች ሊያደርጉት የሚገ በጣም ከዛ በኋላ ስለ ይቅርታ በጣም እገረማለሁ፣ እደነቃለሁ። ስለ ይቅርታ ሳስብ እሷ ልጅን አደንቃለሁ። ትልቅ ታሪክ፣ የሚገርምም ታሪክ ነው። ምሳሌ መሆን የምትችል ናት። ና ፓስተር ማቲያስ እንግዲህ ላንሳል፣ ከዚሁ ጋር ማያይዤ ይቅርታ ማድረግ ይከብዳል ወይ የሚለውን ሀሳብ ላንሳል። አንዳንድ ጊዜ ስለ ይቅርታ እናስብ ና ወይ ጥቂት በደል ሆኖ ወይም ደግሞ በጣም አንድን ሰው በድለን ይቅርታ የምንለው አባባልም አለ። ከዚህም አንጻር አሁን ደግሞ ከሰማነው ምሳሌ የህይወት ታሪክም አንጻር አያይዘ እስኪ ይቅርታ ማድረግ ይከብዳል የሚለውን ሀሳብ ላንሳለን። ቢኒ፣ ይቅርታ ማድረግ መክበድ የለበትም ነበረ፣ ግን አሁን ሪያሊቲውን እየሆነው ያለውን ስንመለከት ከብዷል። ይቅርታ ማድረግ ከብዷል። ግን አንዳንዱ እኮ ዝም ብሎ ነው እናቱ የሞተችበትና እናቱ ገበያ ሄደችበት ሁለቱም እኩል ያለቅሳል ይባላል አሉ። እና
አንዳንዱ የገበያ ጉዳይ ነው እና አንዳንዱ ግን የሞተም ጉዳይ ነው ግን ከባድ የሚሆነው የተበደለው ሰው የበደሉ መጠን ይከብዳል። ለምሳሌ አሁን የ1994ቱ የሩዋንዳ የዘር ጭፍጨፋን ብንመለከት አሁን ለነሱ ከባድ ነው። ለነሱ ይቅር ማለት ከባድ ነበር። ምክንያቱም አሁን ለምሳሌ አንድ ጽሑፍ ላይ ሳነብ አሊስ የምትባል ሴት ነበረች፣ አሪስ ማኪሮሮንዳ የምትባል ሴት ነበረች በ1994ቱ የዘር ጭፍጨፋ ላይ የነበረች እና ድንገት ሚኒሻዎች በሁለት ማክ ሞልተው መጡ ትላለች እና መጡና ከዛ በኋላ 100 የምንሆነውን እንትኖችን ጨረሱን ትላለች እና ከዛ በኋላ እኔ የዘጠኝ ወር ህፃን ልጅ ታቅፋ ነበር እሷና የዘጠኝ ወር ህፃን ልጅን አንዱ ተቀበለኝና ለሁለት ሰነጠቃት ትላለች። ኢማጂን የዘጠኝ ወር ህፃን ልጅ እና 100 የሚሆኑ ዘመዶችን ጨረሷቸው ትላለች። ከዛ በኋላ እሷና እሷን ደግሞ እንዳገዳጅን ቆራረጡት ትላለች። በዚህ መሃል ሆነው ሆስፒታል እሷና ባለቤቷ ገብተው ዳኑ። ከዛ ከዳኑ በኋላ ሎንግ ራን ከብዙ ጊዜ በኋላ አሊስ ማኪሮንዳ እዛ ልጇን ለሁለት የሰነጠቀው 100 የሚሆኑ ዘመዶቿን በአመራር እየመራ ካስገደለባት ሰው ጋር ተገናኘች። ያ ሰው ያደረገው ነገር ጸጽቶት ለመንግስት ሄዶ እንደዚህ በድያለው ካይሙሩ ያልጠፋልኝ ሲል መንግስት 6 አመት አሰረው። 6 አመት ስራቱን ጨርሶ ሲመጣም አሁንም አለቀቀውም ያደረገው ግፍ ማለት ነው። ስለዚህ አሊስ ጋር ሄደ። አሁን ዱ ኢማጂን ለአሊሳውን ይቅርታ ቀላል ይመስላል? አሊስ ጋር ሄዶ አሊስ እኔ ነኝ ልጅሽን ለሁለት የሰነጠቅኩት ህፃን ልጅሽን 100 ዘመዶችሽን የጨረስኩት እኔ ነኝ እና ይቅርታ አርግልኝ ሲል እንደውም ፌንት ሰርች ሞድቅ መስሎኝ ነበር ነው ያለችው። እና አልቻለችም፣ ከባድ ነው ምክንያቱም በደሉም ከባድ ስለሆነ ማለት ነው። ከዛ አሊስ ያ ሰው ኢማኑኤል ይባላል እና 3 ጊዜ ተመላልሶ ይቅርታ ጠየቀኝ አለች። በኋላ ወርልድ ቪዥን የሚያዘጋጀው የይቅርታ ሴሚናር ላይ እዛው ሩዋንዳ ተካፈልኩኝና አለች ባሌም አበረታታኝና መጨረሻ ላይ ይቅርታ አልኩት ይላል። እና አሁን ይቅርታ ቢኒ ከባድ ነው ቀላል ነው ብለኛል፣ እንደ በደሉ ነው የሚለካው። አሁን በጣም ለተበደለ ሰው ይቅርታ ማለት በጣም ከባድ ነው። ቢሆንም ግን አሊስ ይቅር አለች። ስለዚህ አሊስ ነፃ ሆነች። ከብዙ አመታት በኋላ ነው ሁለቱ የተገናኙት። አሊስ የዛን ጊዜ ነፃ ሆነች። ላይፌ ሁሉ ጥሩ አልነበረም ትላለች፣ የዛን ጊዜ ግን ነፃ ሆነች። ስለዚህ ከባድ ቢሆንም ከባዱን ነገር ስንወጣው ግን ጥሩ በረከት ላይ እንደርሳለን፣ ሰላም ጤና እናገኛለን ማለት ነውና አንዳንድ ሰዎች እንደዚህ አይነት የይቅርታ ሴሚናር አዘጋጃለሁ። ለምሳሌ ጅቡቲ ሄጄ በጣም ብዙ ቸርች ያሉ ቸርቾች ላይ ሁሉ ስለ ይቅርታ ሰብከያለሁ። አን ሁሉንም የተካፈለ አንድ ሰው ምን አለ፣ ይቅርታኮ ሲሰሙት ነው ቀላል ሲተከብሩት ይከብዳል አለ። እና ይከብዳቸዋል አንዳንድ ሰው ሲሰሙት፣ ሊሰብኩሉ ይችላሉ ስለ ይቅርታ፣ ግን ይቅርበል ይቅርበይ ሲባሉ ግን በጣም ይከብዳቸዋል። እና ሪያሊቲው ከባድነቱን ዲና መካድ የሌለብን ነገር እንደ አሊስ የከበደ ነገር የተፈጠረባቸው ካሉ ይከብዳል፣ ቢሆንም ግን እነሱም ይቅር ማለት አለባቸው። እና አንዳንዱ ቀለል ያለ ነው በእስክርቢቶ ተጣልቶ ምናምን መንግስተ ሰማይ የሚያጣል አካብዶትና እንደዚህ ቀለል ያለ እንትን ጸብ ላይ አታካብዶ የሚባል አለና ለነሱ በዛ ቢንያ አንተም ብትነግርልኝ አታካብዶ ለይጥሩ። ያ እንግዲህ ፓስተር በዩስኪ ምን ጨምረው ነገር ካለ እዚህ ላይ ስለ ይቅርታ መንገድ፣ ምክንያቱም ከመጽሐፍ ቅዱስ አንጻርም በጌታ በኢየሱስ የተተወልን ብዙ ነገር አለ ይላልና እሱንም ጨምር አድርገ አያይዘህ ከሱ ጋር ብዙ ጊዜ በደሎችን ስለምናከብዳቸው ይቅርታ ለመጠየቅ ደግሞ ለማድረግ የሚከብድን አንዳንድ ጊዜ ወደ ራሳችንስ ብንመጣ ምንጊዜ ተበዳይ ብቻ አይደለንም እኮ በዳይም እንሆናለን። ገባ? በዳይም እንሆናለን፣ ተበዳይ ብቻ አይደለንም። ስለዚህ በዳይ ሆነን ተበዳይን ይቅር የማንል ከሆነ በዳዮች ነን እኮ እኛ ራሳችን። ብዙ ጊዜ እኔ እሱን ከእሱ ጋር እርቅ ማድረግ አልፈልግ ምናምን ሰው ይላል። ራሱ እኮ በዳይ ነው። ራሱን ቢመለከት ኢሚዲየትሊ ይቅርታ ለማድረግ ይተኛል። እና ብዙ ጊዜ ራሳችን አንመለከትም። የብዙዎች ችግር እንዲተበድዬ እንዲሆነ እንዲያርጎኝ እስቲ ዞር ብላችሁ ራሳችሁን ተመልከቱ እላለሁ። የኔ በደል ቢበዛ የኔ በደል ቢጨምር ቢደረደር ያን ሰው በደለኝ ካልኩት በደል ሊበልጥ ይችላል።
ስለዚህ ወደ ራሳችን ስለማናመለከት ነው ትልቁ ችግር። በዚህ ጊዜ አንድ ሰባኪ ሲሰብኩ የተናገሩት ነገር ማስታወሳለሁ። አንድ ጊዜ ለአንድ ሴት ይጸልዩላት ሄደው በሚጸልዩላቸው ጊዜ ታሞ ለጸጓራ ህመም ነው ይጸልዩላቸው ሁለት ፓስተሮች ናቸው። እዛ ሲሄዱ ተንበርክኮ ይጸልዩላቸው ያለ መንፈስ ቅዱስ በሰው ላይ አዝነዋልና ይቅርታ ያድርጉ አላቸውና እኛ መጸለይ አንችልም ምክንያቱም በሰው ላይ አዝነዋል የርሶፋው ስለም ያለው ይቅርታ ውስጥ ነው። ስለዚህ አንድ ሰው ይቅር ሳይሉ እኛ እንዴት አድርገን እንጸልያለን? መንፈስ ቅዱስ እንደዚህ ብሎናል። ከዛ ከተንበርክኮ በተነስተው በፍጹም ይሄን ሰው ይቅር ማለት አልችልም። ይሄን ሰው በፍጹም ይቅር ማለት አልችልም። ግን የሚገርመው ሰው ይቅር ማለት ባልችልም ግን ይቅር እንድል የሚያደርግ ግን ጸጋ እንዳለ መገንዘብ አለብን። ከዛ በኋላ እንግዲህ በዚህ መልኩ መጸለይ አንችልም ሲሉ ሌላ ቀን እንግዲህ ይቅርታ ካረጓለን ጸልያለሁ ሲል ፓስተር ተመለሱ አላቸው። ተመለሱ። ይህ ሰው የሰራኝ በደል ይሄ ዘረዘሩላቸው። ይህን ሰው ይቅር ማለት በጣም ከባድ ነው ግን አሉ ይህን ሰው ይቅር እንድል ጌታ እንዲረዳኝ ጸልዩ። እንዲህ አይነት መፍትሄ ማምጣት የከበደን ነገር ይቅር ለማለት ይቅር ለማለት የመረረን በጣም ከባድ ነው ብለን ባልንበት ነገር እግዚአብሔር በቀላል እንድንተው በደሉን ቀለል እንድናደርገው ጸጋውን እንዲጨምርልን መጸለይ ምራሱ አንድ መፍትሄ ነው። ስለዚህ ብዙ ሰዎች ያከብዱትና ግን የከበደውን ነገር ማቅለል የሚችለውን ጸጋ አይረዱትም። ስለዚህ ወደ ጸጋው ዙፋን በመቅረብ ይሄንን የከበደውን ይቅር እንዳንል የከበደብን ነገር አቅሎ ነጻ መሆን ይቻላል። ይቅርታ ካለማድረግ በዚህ ምድር ላይ ስንኖር ይቅርታ ከማድረግ ውጪ ምርጫ የለንም። ምክንያቱም እኔ ላለመታመም ነው ይቅርታ የምጠይቀው ላለመታመም። ምክንያቱም ነገር ይዞ ሰው በውስጡ ይዞ እያብሰለሰለ ብዙ ሰው እኮ ለምንድን ነው በመኪና አደጋ የሚሞተው? ለምንድን ነው ከሰው ጋር የሚጋጨው? ለምን ይነጫነጫል? ለምን የማይገባ ነገር ውስጥ ይገባል? ይቅርታ ለማድረግ ነው። ውስጡ በደል ይዟል ወይ በድሏል፣ የበደለኝነት ስሜት ይሰማዋል ወይም ደግሞ ተበድሏል። ስለዚህ ትውት ስናደርገው ቅድም እንዳልኩ 100 ኪሎ ሲያራግፍ እንደሚቀለው ወዛደር እኛም ይቅርታ ስናደርግ ከላችን ላይ ብዙ ነገር ግፍፍ ብሎ ይወጣል። እስኪ ስለ ልዩነቱ እናንሳ። አሁን ደግሞ ይቅርታ መጠየቅ ነው ወይ ይቅርታ ማድረግ ክብደቱንና እንትኑን አይተናል። ልዩነታቸው ምንድነው የሚለውን ሐሳብ ላንሳለህ። ይቅርታ ማድረግ አተበደለ ነው ይቅርታ መታረቅ። ይቅርታ መቀበል ደግሞ ተበዳይ ሆነ ነው የበደለ ሰው ነው። ልዩነቱ በዳ አለ ተበዳ አለ። ይቅርታ ለማድረግ የከበደን ነገር ስንተው ይቅር እንላለን ይቀለናል። ይቅርታ ደግሞ ለመቀበል ያ ሰው እስኪናዘዝ መጠበቅ የለብን ወይም ደግሞ ስለ ይቅርታው ተጨንቆ አመጦ እኛ ጋር እስኪመጣ መድረስም የለብን። እንደ ወይም ደግሞ ይቅርታ እንደበዳይ ይቅርታ ለመጠየቅ እያሰበ ወይም ደግሞ ይቅርታ ለመጠየቅ ማስችልበት ሁኔታ እንኳን ቢሆን አልፈን መሄድ መቻል አለብን። ግን እኔ ሳያቸውን ከሁለቱ አሁን ልዩነት ሲባል ብዙ ጊዜ ማወዳደር ላይ ነው እናስቀምጠውና አንድ ሰው በድሎ ከዛ ደግሞ ይቅርታ መጠየቅ የሚቀል ይመስለኛል። ምክንያቱም እሱ አልተበደለም። ግን ለተበደለው ሰው ይቅርታን መቀበል የሚከብደው በድሎ ይቅርታ መጠየቅ ነው። እሱ ነው የሚከብደው። በድሎ ይቅርታ መጠየቅ ያሳፍራል። በደሉ በጣም ከባድ ነው። እኔ የበደለኝነት ስሜት ካለኝ ይቅርታ መጠየቅ ውስጥ ይሟገታል። ምክንያቱም ጥፋቶችን ደግሞ ሰይጣን ደግሞ ይከሳል። ክስ ነው ለሰት መለከተው ሰው ተበድለ ከዛ ያሁን በደል ይያየህ ደግሞ ይቅርታ ስጠይቅ በይቅርታ ለማለፍ ይሄን ነገር በይቅርታ ለመሻገር እዚህኛው ወገን ላይ ተበዳይ ሰው ይቅርታ ሲጠየቅ እንደውም የበዳይ አይከብደው። ምክንያቱም ልክ ይቅርታ ሲጠይቅ ያን ሰውዬ የተፈወሳ በቃ ፎ ያለ በቃ ማለት ውስጤ ቂም ይጀነበረ ጥላቻ ይጀነበረ ክፋት ይጀነበረና ይቅርታ ሲጠይቀኝ በቃ ከውስጤ ወጣልኝ ብሎ ይላል። ልዩነቱ በድሎ ይቅርታ መጠየቅ ነው በጣም ከባድ። ፓስተር ማቲ ምን ትላለህ እዚህ ላይ? እኔ ሲመስለኝ ቅድም እንዳልኩት ነው አንድ ሰው ላይ በደል አድርሰን ከዛ በኋላ በትምህርትም ሊሆን ይችላል በስብከትም ሄደን ይቅርታ መጠየቅ ቀለል
ይላል ብየስ ባለው ኒጋ ያለው ነገር የተበደለው ሰው ግን ብዙ ነገሮችን ብዙ የጠፉ የጎደሉ ነገሮችን ያዩ ይቅርታ ለማድረግ ይከብዳል የሚል ሐሳብ እያልኩኝ ነው እኔ አንተ ልክ ነው እኔ ካንተ ጋር አስማማለሁ ከቢኒ ካንተ ጋር መስማማ ምንድነው የተበደለ ሰው እንዴት ይቅርታ ይጠይቃል የተበደለ ሰው የበደለ ሰው ነው ይቅርታ የሚጠይቀው አሁን አንተ እኔም በአንድ ነገር በጣም ብታስከፋኝ ብትበድለኝ ከዛ አንተ መተ ይቅርታ መጠየቅ አለብህ ከዛ እኔ ደግሞ ይቀርልሃለሁ እና አሁን ሳልበድልህ አንተ በደለኸኝ አሁን ቢኒ እኔም በደለኝ እኔ ላይ ከባድ ነገር አጠፋ እኔ መጥቼ ቢኒ ይቅርታ አርግልኝ ከባድ ነገር ስላደረክብኝ ብዬ ብልህ አንተ ፉገራ ራሱ ይመስላል እኔው በድየው መጥቶ ምናምን ተላለ እና መጻፉም የሚለው የተበደለ ሰው የበደለውን ሰው ሄዶ ይውቀሰው ነው የሚለው ይቅርታ ይጠይቀው አይደለም ይውቀሰው ነው የሚለው ስለዚህ በዳይ ተበዳይ ይጠብቃል በዳይ ሄዶ ይቅርታ ይጠይቃል ተበዳይ ደግሞ በዳይ ይቅርታ ሲጠይቀው ይቅር ማለት አለበት አሁን ችግሩ የተበደለ ሰው ሄዶ በዳይን ይቅር ባለይ ሲ አይነን እንዳላይ ሚሉ ሰዎች አሉ። እግዚአብሔር የሱን አይን አታሳየኝ ምናምን ሚሉ ሰዎች አሉ። እንደሱ መሆን የለበትም። ስለዚህ የተበደለ ሰው የበደለ ሰው የበደለውን ሰው ሄዶ ይቅርታ መጠየቅ አለበት። የተበደለ ሰው ደግሞ የበደለው ሰው መጥቶ ይቅርታ ሲጠይቀው ይቅር ማለት አለበት። ስለዚህ ዲፈረንሱ እንደዚህ ነው ብዬ ማለት ግን አንዳንድ ሰዎች አሁን በዚህ አጋጣሚ በየቤታቸውም ያሉ ሰዎች ማለት ነው በድሏቸው ሰው እከሌ በደለኝ ብለው ቁጭ ያሉ ሰዎች አሉ። እነሱንም ደግሞ ቁጭ ማለት የለባቸው። መጽሐፉ ማቲዎስ 18 ላይ ስትመለከተው ሂድ ነው የሚለው። ወንድም ባንተ ላይ አንዳች ቢኖር ወይም ቢበድል ሂድ። ስለዚህ የተበደለ ሰውም የበደለው ሰው ጋር መሄድ አለበት። ሲሄድ ግን ባለፈው ከርተይ ነበር ይቅርታ አርግልኝ ለማለት አይደለም። ሲሄድ ባለፈው ከርተይ ነበር መግዳት ልክ አይደለም ብሎ ያናግረው ነው። ከዛ በኋላ በዚህ ነገሮቻቸውን ሶልቭ ሊያደርጉ ይችላሉ። በየም ጨምረው ነገር አለ እዚህ ጋር አንዳንዴ ተበዳይ ሆነ ይቅርታ ራስ የምታርግበት ጊዜ አለ። ተበዳይ ሆነ ለምሳሌ ዘፍጥረት 45 ላይ ስንሄድ ዮሴፍ ወንድሞቹ በድለውታል። በመጀመሪያው ዙር እኮ አስሯቸዋል አይደል እንዴ? ባይበታቸውስ ገንዘብ አስገብቶ በሲስተም እንደ ልኳቸዋል ደማስሮ መያጃው ሁሉ አስቀምጦ። በሁለተኛው ዙር ላይ ግን ወንድሞቹ መሆን መጀመሪያ ነው ያወቀው። መጀመሪያ ገና እንደመጡ ነው ያወቀው። ግን ይሄ ውስጡ የተበዳይነት ስሜት ስላለው በቃ እየተማገተው ተመልሶ እንዲሄዱ አደረጋቸው። ስምዖንን አስቀምጦ ሁለተኛ ቢንያምን ይዟቸው ነው ብሎ። ሁለተኛ ላይ ሲመጡ ግን በደላቸው እንዴት እንዳንከራተታቸው አዘነላቸው። አየ አዘነና ከራሱ ነው ቆኑ ወንድሞች ያላቸው። ኑ ወንድሞች እናንተ ሸጣችሁኝ እግዚአብሔር ግን ለመልካም ቀየረው። ኑ ቀፉኛል። አያውን ተበዳይ ሆኖ ነው ያቀፋቸው። አንዳንዴ ተበዳይ ሆነ ስታቀፍቆ ውስጥ ምን ያህል በደል እንደማትቋጠርኩ የሚያሳይ በደልም እንኳን አንዳንድ ሰው ይቅርታ ለምላለ መጠየቅ በጣም እንትን ይላል። እኔ አንድ ሁለት ፓስተርና ነብይ ተጣልተው ላስታረቃቸው መሃል ላይ ገባውና በዳዩ መጋቢው ነው መጋቢው በዳዩ ተበዳዩ ነብዩ ነው እና ላስታረቃቸው ስል በዳዩ ራሱ ከሱ ጋር ብታረቅ ከመታረቅ ሲወል ገበሸረኛል አለ። አየ በለዚህ ነው አንዳንድ ጊዜ በደለኛ ነው ይቅርታ ለመጠየቅ የሚቸገረው ማለት ራሱ ይከሷል እኮ ራሱ በበደሉ ራሱን ይከሷል። ግን በቀንነት ስናስበው ማንም ሊበድል ይችላል። ሁላችንም በደለናል። ግን ምህረት እንዳገኘ ሰው ምህረት ስናደርግ ነው ደግሞ ምህረት እንዳገኘ ሰው በደላችንን አውቀን ስንጸጸት ለሰዎችን ይቅርታ ስንጠይቅ ያንንም ሰው እንፈውሳለን ራሳችንን አውቀን። አለዛ ጥርስ ነክስ። አሁን ዮሴፍን ስንመለከት እኮ ወንድሞቹ ደርሰው እስኪመጡ እኮ ውስጡ እኮ አቂሟል። ጣንት እነሱን ባሰበ ቁጥር ያሟል፣ ይናደዳል፣ ይቆጫል፣ ይበሳጫል። ምን ይላል ግን መጨረሻ ላይ ነው ሲላቸው እርግፍ አድርጎት ወንድሞቹን ገዛቸው። በቃ አይሷችሁ ቆል ቀፉ። አየህ ተበድለን ይቅር ስትል ሰዎችን ትገዛቸዋል። ይቅርታ ማለት ግን አይደለም። አሁን በዩ ያለው ላይ ዮሴፍ ወንድሞችን ይቅርታ ልጠየቃቸው እነሱ በደለውታል ይቅር ነው ያላቸው። አዎ ተበድሎ ግን ይቅር አላቸው። ተበድሏል እኮ ተበድሏል ልክ ነው። ግን ወንድሞቼ
በድላችሁኛል ይቅርታ አርጉልኝ አላ አይደለም ይቅርላችሁ እንዴ ነው ተበዳ አንዳንድ ጊዜ ይቅር ይላል ነው የኔ ሐሳብ ትበደልና ተጎጂ ሆነ ራስ ተጎጂ ሆነ ራስ በደለኛ ሆነ ተበደለ ግን ይቅር ትላለ ፎስ ይሁን እቺን ሴት ቀድም የነገርኩ ሴት ተበዳች ልጅ ነች ገባ ወንድሟ ነው የሞተው አባቷ ነው የተገደለው እናቷ ነው የተገደለው ተበደላለች ግን ያ ጀነራል ይቅርታ ጠይቂኛላት ወይም ይቅርታ ልጠይቀው ነደጁ ይቅር ልትለ ነው አይደለም ቶታሊ ተታው ነደጁ አይ እንደ ስታየው አንተ እኔ አው እና ማቲያሁን ዲፈረንሳችን እኔ የበደለ ሰው ይቅር ለማለት ይቸገራል ምክንያቱም በደሉ ምን ጊዜ ቢከሷል ቅንነት ከሌለው ገባ በቅንነት ካሰብን ቶታሊ ትቶ ይቅር ማለት መጠይቅ ይችላል ግን በደሉ ያወቀ ለሰራው በደል ይቅር ለማለት ይከብዳል ፓስተር የትኛው ይከብዳል እኔ አሁን ይከብዳል ብዬ ምለው የተበደለ ሰው ይቅር ማለት ይከብደዋል አሁን ቀደም እንዳልኩና ኢማኑኤልና አሊስን ሁለቱን ብታነጻጸርላቸው ኢማኑኤል ህፃን ልጅ አልሞተበትም 100 ሰው አላለቀበትም እሱ መሳሪያ ታጥቆ ሲዞር የነበረ ነው ግን እሱ በዳይ ነው አሊስ ደግሞ ተበዳይ ነች ስለዚህ አሁን ለአሊስ ከበዳት እኔ አሁን አንተም በጣም በድዬ ይቅርታ ብለህ ቀላል ነው ለኔ በደልኩ እንኳን አልበደልከኝም አንተ ግን ለኔ ይቅርታ ጠይቀኝም ይቅር ለማለት ይከብዳል እኔን እንዲያርጉኝ እኔ እንዲሰርቶኝ ተላል አሁን ብዙ ጊዜ ሰዎችን እናስታርቃለንና ለማስታረቅ ስንል በጣም የሚከብደን ነገር አንዱ የተበደሉ ሰዎች አይረሱ እኔን እንደዚህ አድርገኝ እኔን እንደዚህ አድርጎኝ ይላሉ እና ያንን ውስጣቸው ለማውጣት በጣም ይከብዳል የበደሉ ሰዎች ግን ውስጣቸው እንደዛ የለም እንደውም ዎችማን እኮ የሚናገረው የበደሉ ሰዎች የርዳታ ጮህት እየጮሁ ነው እና ተበዳዮች ራራውላቸው ይላል አንድ ሰው ዝም ብሎ ሲበድል የርዳታ ጮህት እየጮህ ነው ችግር አለበት ማለት ነው ስለዚህ ጸልይለት ለሱ ይላል እና አንተ ለጠየከኝ ቢኒ ከባዱ ይቱ ነው ካልከኝ ተበድሎ ይቅር ማለት ከባድ ነው ለምሳሌ እስጢፋኖስ አሁን ብዙ ሰዎች ስለ ይቅርታ ሲናገሩ ጌታ ኢየሱስ ክርስቶስ ይቅርታ ብሏል ይቅርታ አይደለም ያለው ይቅር ነው ያለው ይቅርታ ሚል ብዙ ጊዜ የበደለ ሰው ነው ይቅርታ የሚጠይቀው የተበደለ ሰው ይቅር ነው የሚለው እስጢፋኖስ በድንጋይ ሲወግሩት ህዝቡን ይቅርታ ብሏል ይላሉ አይደለም አላለም መጽሐፉ የሚለው ይቅር የሚያደርጉትን አያውቁምና ይቅር በላቸው ኢየሱስ ክርስቶስ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር ባላቸው እያላን ተበዳይ ጌታ ነው ተበዳይ እስጢፋኖስ ነው በዳይ ዘዋለ እንደ በደለን ካና ያቀማ አንዳንዱ ሰው ምክንያቱም ይቅር ባላቸው እያለ ራሱ የቀረውን ነፍስ ለማጥፋት ድንጋይ ወረወሩ ነበራል እስጢፋኖስ ላይ እሱ ግን እየሞተ ይቅር አላቸው ይቅርታ ግን መጠየቅ ማለት አይደለም ይቅር አላቸው ማለት ስለዚህ ከባድ ነው እኔ እስጢፋኖስ ቦታ ቢኒያን እስጢፋኖስ ቦታ ላይ ብትሆን ኖሮ ጌታ ቆመው ያያው ጌታ እኮ ቆሞ አየው አለ አይደል ጌታ ቆሞ ያየው እንደ አንድ ጊዜ ጸጥ አርግልኝ ነው የምትለው አንተ ይሄ ድንጋይ ያዘ ህዝብን አንዴ ጸጥ አርግልኝ ነው የምትለው እስጢፋኖስ ግን የሚያደርጉትን ስለማያውቁ ይቀርባል አሁን ሐሳቦች አሉ ከጤናማ አንጻር አሁን ውስጥ ስንይዝ ጤናችንን ይጎዳል ከሰማይ ከኢየሩሳሌም ቤታችን ያስቀረናል ብለን መንፈሳዊ ነገራችንን ይጎዳል ብለን ያነሳናቸው ነገሮች አሉ። እነዚህ ጉዳቶች እነዚህ ሁሉ ችግሮች ማን ላይ ነው ሀፕን የሚያደርጉት ማን ላይ ነው የሚመጡት ቂሚዞ ሱማ የሚለው ላይ ነው ወይስ የበደለው ሰው ላይ ነው ወይስ ሁለቱም ላይ ነው? ይቅር አለልም ያለ ሰው ይቅር አለልም ይቅር በአንድም በተዘዋወሪ ሁለቱም ተጎጂዎች ናቸው ማለት ነው። ሁለቱም ተጎጂዎች ናቸው ግን የተበደለ ሰው መጥቶ ይቅር ታሲጠይቅ ተበዳይ አካብዶት ይቅር አለልም ካለ ያ ነፃ ይሆናል ይቅርታ የጠየቀው ሰው ነፃ ይሆናል ይቅር አለለ ያለ ሰው ግን ማቲዎስ 18 ላይ ቁጭ አርጎት ይለ ማቲዎስ 18 ላይ ወንድም ባንተ ላይ አንዳች ቢነገር ቢኖር ሄድና ለብቻ ውቀሰው ይላል ለምን እንደዚህ ቢንዬ ለምን ድነው እንደዚህ ያረከኝ ልክ አይደለም ወንድሜ ለምን እንደዚህ ያረክ ማለት አለም ባይሳማ ይላል አይ መድኃኒዓለም እኮ ነው የተናገረው እዚህ ላይ ማቲዎስ 18 እንደማይሰሙ ያቃል ማለት ነው ሁለት ወይም ሶስትን ምስክርነት ስለሚሰጥ ሁለት ወይም ሶስት ይዘይድ ይላል ባይሰማ ይላል እንደማይሰሙ ያቃል ማለት ነው ለቤተ ክርስቲያን ነገራት ይላል ባይሰማ ይላል እንዳርመንና ቀራጭ ይሆን በዚህ ሁሉ ግን አንተ ይቅርታ መጠየቅ አለብህ
አሁን የበደልናቸው ሰው በዚህ አጋጣሚ ይሄንን ቴሌቪዥን የሚከታተሉ ሰዎች ራሱ የበደሏቸው ሰዎች ካሉ ይቅርታ ይጠይቁ ገብቷል በድየዋለሁ ይሄንን ሰው ብለው ይቅርታ ይጠይቁ እንቢ ብሏቸውም ይቅርታ ይጠይቁ በጣም እንቢ ብሏቸውም በጣም ይቅርታ ይጠይቁ ከዛ መጨረሻ ላይ ፕሮሲጀሩን ጠብቆ እንዳረመኔና እንደቀራጭ ይሁን በቃ ይላል ናይዛን ጊዜ ነጻ ይወጣል ማለት ነው ይቅር አለልም ያለ የተበደለ ሰው ግን ያው ቀድም እንዳልከው መንፈሳዊም ስሜታዊም አካላዊም ጉዳቱ በዛ ይቀጥላል ይቅርታ ያለ ሰው ግን ከዚህ ነጻ ይሆናል ማለት ነው በደውም እግዚአብሔር መቼም ቅንፈራጭ አምላክ ነውና እንደ በደሉ መጠን ያው ከእግዚአብሔር ዘንድ በዩም ትላለ እዚህ ላይ በድሎ ይቅር አለ ማለት ይቅርታና ለመጠየቅ እግዚአብሔር ያያል ሁሉንም ነገር አይደል ሰው ላይ በደል ስናደርስ ምን አደርገውን ነገር ያያልና የሚደርሱበት ነገሮች አሉ ብዬ አስባለሁ